በንጹሃን ዜጎች ላይ እየደረሰ ያለው ግፍና መከራ የሁሉም ኢትዮጵያውያን ህመም ነው። ብፁዕ አቡነ ሄኖክ ለጠፋው ህይወትና ንብረታቸው በአስቸኳይ ፍትህን እንዲያገኙ እንጠይቃለን። ሰላምና አንድነት ለኢትዮጵያ ማህበር የዋሽንግተን ዲሲ ግብረ ኃይል ሰኔ 16 ቀን 2014 ዓ.ም ተመረተ። የተወደዳችሁ የኖቲያት ሚዲያ ቤተሰቦች እንደምን ቆያችሁ? በአንኳር ርዕሶቻችን ካስደመጥናችሁ በተጨማሪም መረጌታ ስሜነህን ጨምሮ 6 ንጹሃን ታፍነው መወሰዳቸውን እንዲሁም በዩኬ እና አየርላንድ ሀገረ ስብከት የደብሊን ደብረ ወርቅ ቅድስት ማርያም ቤተክርስቲያን ተጠናቆ ቅዳሴ ቤቱ መከበሩን የተመለከቱትን መረጃዎች ይዘን መተናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። በቅድሚያም ስንክሳር ስንክሳር ዞርሃ ሰኔ 16 አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 16 በዚች ዕለት መልካም ሽምግልና ያለው ስም አጠራሩ የከበረ በገዳም የሚኖር በገድል የተጠመደ አባት የላይኛው ግብጽ ሰው አባ አቡነ አፈራረፈ። የዚህን አባት ገድል የተናገረ አባ በፍኑትዮስም ነበር። እርሱ ቁጥሩ ከገዳማውያን ነውና አባ በፍኑትዮስም ወደ በረሃ ውስጥ በገባ ጊዜ አንዲት የውሃ ምንጭና አንዲት የሰሌን ዛፍ አግኝቶ በዚያ እየተጋደለ ብዙ ዘመን ኖረ። በአንዲት ዕለትም አባ በፍኑትዮስ ወደ እርሱ ሲመጣ አባ አቡነ አፈርን አየው። ፈርቶም ደነገጠ፣ የሰይጣን ምትሃት የማይመስሎታልና። ይህም አባት አቡነ አፈር ልብስ አልነበረውም፣ ጸጉሩም ጺሙም ስጋውን ሁሉ ይሸፍናሉ። አባ በፍኑትዮስም በላዩ በመስቀል ምልክት አማትቦ አጽናናው። በፊቱም አቡነ ዘበሰማያት ጸለየ። ከዚህ በኋላ አባ በፍኑትዮስ ሆይ መምጣት መልካም ነው አለው። ይህንንም በማለቱ ከእርሱ ፍርሃቱን አራቀለት። ከዚህ በኋላ ሁለቱም በአንድነት ጸለዩ፣ የእግዚአብሔርንም ገናናነት እየተነጋገሩ ተቀመጡ። ከዚህ በኋላ ወደዚህ በረሃ ካለማወጣጡ እንዴት እንደሆነ ከዚያም በረሃና ኗሩ እንዴት እንደሆነ ይነግረው ዘንድ አባ በፍኑትዮስም አባ አቡነ አፈርን ለመነው። አባ አቡነ አፈር እንዲህ ብሎ መለሰለት፣ እኔ ደጋጎች እውነተኞች መነኮሳት በሚኖርበት በአንድ ገዳም ኖር ነበር። የገዳማውያንም ልዕልናቸው ሲናገሩ ሲያመሰግኗቸውም ሰማው። እኔም ከእናንተ የሚሻሉ አሉን አልኳቸው። እነርሱም አዎ፣ እነርሱ በበረሃ የሚኖሩ በእግዚአብሔር ዘንድ የከበሩ ናቸው። እኛ ለዓለም የቀረብን ስለሆንን ብንተክዝና ብናዝን የሚያረጋጋ እናገኛለን። ብንታመም የሚጠይቀንና የፈለግነውን ሁሉ እናገኛለን። በበረሃ የሚኖሩ ግን ከዚህ ሁሉ ይራቁ ናቸው አሉኝ። ይህንን ነገር በሰማው ጊዜ ልቤ እንደ እሳት ነደደ። መንፈቀ ሌሊትም በሆነ ጊዜ የፈቀደው ይመራኝ ዘንድ ወደ ክብር ባለቤት ጌታችን ተነስቼ ጸለይኩ። ትንሽ እንጀራም ይዤ ተጓዝኩ። አንድ ጻድቅ ሰውም አግኝቼ የገዳማውያንን ገድላቸውና ኑሯቸውን እያስተማረኝ በእርሱ ዘንድ ኖርኩ። ከዚህ በኋላ ወደዚህ ደረስኩ። እግዚአብሔርም ያዘጋጀልኝን ይችን ሰሌን አገኘኋት። በየአመቱም 12 ዘለላ ታፈራለች። በየወሩም የምመገበው አንዱ ዘለላ ይበቃኛል። ውሃም ከዚህ ምንጭ ጠጣለሁ። በዚች በረሃ እስከ ዛሬ 60 ዓመት ኖርኩ። ከቶ ያላንተ የሰው ፊት አላየሁም አለኝ። ይህንን ሲነጋገሩ የእግዚአብሔር መልአክ ወደ እነርሱ ወረደ። ክብር ይግባውና የጌታችን ኢየሱስ ክርስቶስን ስጋና ደም ሰጣቸው። ከዚያም በኋላ ከሰሌን ፍሬ ጥቂት ምግብ ተመገቡ። ያን ጊዜም የቅዱስ አባ አቡነ አፈር መልኩ ተለወጠ፣ እንደ እሳትም ሆነ። በእግዚአብሔር ፊት ተንበርክኮ ሰገደ። ለአባ በፍኑትዮስም ሰላምታ ሰጠው። ያን ጊዜ ነፍሱ በጌታ እጅ ሰጠ። ቅዱስ በፍኑትዮስም በጸጉር ልብስ ገንዞ በዚያች ቦታ ቀበረው። ከዚህ በኋላ አባ በፍኑትዮስ በዚች ቦታ ይኖር ዘንድ አሰበ። በዚያን ጊዜ ያች የሰሌን ዛፍ ወደቀች፣ የውሃውን ምንጭ ደረቀ። ቅዱስ አባ በፍኑትዮስ ወደ ዓለም ተመልሶ የገዳማውያን ዜና ይልቁንም የቅዱስ አባ አቡነ አፈርን ዜና ይሰብክ ዘንድ ይህ በእግዚአብሔር ፍቃድ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በእነዚህ የከበሩ ገዳማውያን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለም አሜን። ሰኔ 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት አባ አቡነ አፈር ገዳማዊ፣ አበው ቅዱሳን ባህታውያን
የእግዚአብሔር መልአክ ለዮሴፍ በህልም ከግብጽ እንዲመለስ የነገረበት አጼ ይኩኖ አምላክ። ወርሃዊ በዓላት፦ ኪዳነ ምህረት፣ ቅድስት ኤልሳቤጥ፣ ቅዱስ ገብረ ማርያም ጻድቅ ንጉስ ኢትዮጵያ፣ ቅዱስ አኖሪዮስ ንጉስ ጻድቅ፣ አባ ዮሐንስ ወንጌሉ ዘወርቅ፣ አባ ዳንኤል ጻድቅ። ሌሎችም መዘባበቻ በመሆን በመገረፍ ከዚህም በላይ በእስራትና በሆን ተፈተኑ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቀበዘበዙ። ዕብራውያን ምዕራፍ 11 ቁጥር 36። ምንህን ጨምሮ 6 ንጹሃን ዜጎች ታፍነው ተወስደዋል። ዝርዝር አለን። መርጌታ ስሜንህን ጨምሮ 6 ንጹሃን ዜጎች ታፍነው ተወስደዋል። በመስራቅ ወለጋ ዞን በሲቡ ሲሬ ወረዳ የወጤ ነዋሪ የሆኑ 6 ንጹሃን ዜጎች ከልጎ ወጤ ወይም በተለምዶ መርካቶ ከሚባለው ስፍራ የታመመ ወንድማቸውን ለማስታመም ወደ ባህር ዳር ለመሄድ ጉዞ የጀመሩት መርጌታ ስሜንህና የቅርብ ዘመዶቻቸው በነቀምቴ ከተማ አልጋ ከያዙበት ቦታ ታፍነው ተወስደዋል። ታጋቾቹ በነቀምቴ ከተማ ለሁለት ቀን ለማደር የተገደሉት በቶሌ ቀበሌ በተፈጠረው የጅምላ ጭፍጨፋ ምክንያት እንደሆነና በወቅቱ መንገድ በመዘጋቱ ነፍሳቸውን ለማቆየት የነበራቸው ብቻኛ አማራጫቸው ነቀምት በመሆኑ ነበር። መርጌታ ስሜንህና 5 ዘመዶቻቸው ከሰኔ 11 ጭፍጨፋ ራሳቸውን ቢያተርፉም ከታፈኑበት ጊዜ ጀምሮ እስካሁን የት እንዳሉ ሊታወቅ አልቻለም ያለው አሻራ ሚዲያ ከታጋቾቹ መካከል አንዱ በሆነው የእጅ ስልክ በተደጋጋሚ ቢደውልም የሚያነሳው ከአጋቾቹ መካከል አንዱ የሆነው የኦነግ ሸኔ አባል መሆኑን ዘግቧል። በንጹሃን ዜጎች ላይ እየደረሰ ያለው ግፍና መከራ የሁሉም ኢትዮጵያውያን ህመም ነው። ይህን ያሉት ብፁዕ አቡነ ሄኖክ ናቸው። የብፁዕነታቸውን መልእክት ማዕዶት ገብሬ እንደሚከተለው ታቀርብልናለች። በንጹሃን ዜጎች ላይ እየደረሰ ያለው ግፍና መከራ የሁሉም ኢትዮጵያውያን ህመም ነው። ብፁዕ አቡነ ሄኖክ ባለፉት ቀናት በምዕራብ ወለጋ ዞን በጊምቢ ወረዳ በጋምቤላና በተለያዩ አካባቢዎች በንጹሃን ላይ የተፈጸመው ከሰብአዊነት የወጣ የጭካኔ ድርጊትና ጭፍጨፋ መላው ኢትዮጵያንን ያሳዘነና ፈጽሞ ሊደረግ የማይገባው ከኢትዮጵያዊነት ስነ ልቦና የራቀ በሃይማኖት አጥያት በህግ ወንጀል የሆነ ተቀባይነት የሌለው እጅግ አሳዛኝ ድርጊት ነው። መሰል ድርጊቶች ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያ በተለያዩ አካባቢዎች እየተበራከቱ መምጣታቸውን መገንዘብ ይቻላል። እንዲህ ያሉ ድርጊቶች በህዝቦች ዘንድ መቃቃርና አለመተማመንን የሚፈጥሩ ከመሆናቸው በላይ ሀገራችን የስጋ ቀጠና ወደ መሆን የሚወስድ እጅግ አደገኛ ተግባር ነው። መንግስት ከምንም በላይ የዜጎችን ህይወት የመኖር መብት ለማስከበር ጊዜው የሚጠይቀውን እርምጃ በመውሰድ በተግባር የተመሰከረለት ህጋዊ ከለላ ሊሰጥ ይገባል። በዚህ ኢሰብአዊ ድርጊት ህይወታቸውን ያጡ ወገኖች እረፍት ነፍስ እንዲያገኙ የዘወትር ጸሎታችን ነው። ለቤተሰቦቻቸውና ለመላው ኢትዮጵያን መጽናናት እንመኛለን። እግዚአብሔር ኢትዮጵያን ይባርክ፣ ህዝቦቿንም ይጠብቅ። ለጠፋው ህይወትና ንብረታቸው በአስቸኳይ ፍትህን እንዲያገኙ እንጠይቃለን ያለው ሰላምና አንድነት ለኢትዮጵያ ማህበር የዋሽንግተን ዲሲ ግብረኃይል ነው። ግብረኃይሉ ይህን ያለው ለጠቅላይ ሚኒስትር ዶክተር አብይ አህመድ በጻፈው ግልጽ ደብዳቤ ነው። ደብዳቤውን እንደሚከተለው እናቀርበዋለን። ግልጽ ደብዳቤ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የኢፌድሪ ጠቅላይ ሚኒስትር አዲስ አበባ፣ የዜጎችን ተደጋጋሚ የግፍ ጭፍጨፋን ስለማውገዝ። ከሁሉም አስቀድመን ከሰሞኑ በጋምቤላ በግንቢና ደምቢዶሎ ምዕራብ ወለጋ
በንጹሃን ወገኖቻችን በተለይም በአማሮች ላይ የተካሄደው አሰቃቂ ጭፍጨፋ እንዲሁም በቅርቡ በአማራ ክልል ባልታወቁ ታጣቂ ኃይሎች የተገደሉ በርካታ ዜጎችና በአጠቃላይ በሀገራችን በተለያዩ አካባቢዎች በብሔርና በሃይማኖታቸው ምክንያት በንጹሃን ዜጎች ላይ እየደረሱ ያሉትን ጭፍጨፋዎች በጽኑ እያወገዝን በዚህ አጋጣሚ የተሰማንን ጥልቅ ሐዘን ለመግለጽ እንወዳለን። የተከበሩ ጠቅላይ ሚኒስትር፣ እንደሚታወቀው ባለፉት 3 ዓመታት ውስጥ በሀገራችን ውስጥ የተለያዩ አለመረጋጋቶች እንደነበሩ ይታወቃል። ከእነዚህም መካከል በተለያዩ የሀገሪቱ አካባቢዎች ዜጎች በማንነታቸው እየተመረጡ ጥቃት ሲደርስባቸው ቆይቷል። የሀገሪቱ አንጻራዊ ሰላም እንቅልፍ የነሳቸው ውስጣዊና ውጫዊ ጠላቶቻችን የሀገራችንን ሰላም ለማጠልሸት አልፎ ተርፎም የዜጎችን የዕለት ተዕለት ኑሮ ለማደናቀፍና በአጠቃላይ የሀገራችንን ሕዝብ እርስ በእርስ ጦርነት ውስጥ ለመክተት ያልፈነቀሉት ድንጋይ እንደሌለ ተመልክተናል። በዚህም የተነሳ በርካታ ዜጎች ከአካል መጉደል እስከ ሕይወት ማጣት ደርሶባቸዋል። ከአካባቢያቸውም ቤት ንብረታቸው እየወደመ እንዲሰደዱ ሆነዋል። በአሁኑ ሰዓት ይህንን ግልጽ ደብዳቤ እንድንጽፍ ያስገደደን ይህ አይነቱ ብሔር፣ ቋንቋና ሃይማኖት ተኮር የጅምላ ጭፍጨፋና ግጭት በእርሶ ያስተዳደር ወቅት ከመጠን በላይ በተደጋጋሚ እየተከሰተ የወንጀሉን መጠን በጣም እየከፋ መሄዱ ግልጽ ሆኖ ሳለ እርሶም ሆኖ የብልጽግና መንግስቶ ይህንን ህዝብን ለተደጋጋሚ መከራ እየዳረገ ያለውንና ሀገርንም ወደ ለየለት የእርስ በእርስ ግጭት ውስጥ አስገብቶ ሊያፈርሳት የደረሰውን ጉዳይ በተገቢው ትኩረት ሰጥቶ ችግሩን ከመሰረቱ ለመቅረፍ ወይም ዘለቄታዊ መፍትሄ ለመስጠት በቂ ጥረት አለመደረጉ እጅጉን ስላሳሰበን ነው። በእርግጥ የዚህ ብሔር ተኮር የእርስ በእርስ ፍጅት ዋነኛ ምክንያት ካለፈው የህወሓት ኢህአዴግ ስርዓት የመሰረተው የፖለቲካውንም ይሁን የህዝብ አስተዳደሩንና የመከላከያ ኃይላትን እንዲሁም የክልል ልዩ ኃይልን ጨምሮም ሁሉም ነገር በብሔር እንዲያተኩር ያደረገው የብሔር ፌዴራሊዝም መሆኑ እየታወቀ ነው። የብሔር ፌዴራሊዝሙ ዋነኛ የጀርባ አጥንት የሆነው ህገ መንግስት በሀገሪቱ ውስጥ ያሉ የተለያዩ ብሔሮች በመከባበር በአንድነትና በፍቅር እንዲኖሩ ከማድረግ ይልቅ በልዩነቶችና የውሸት ትርክት በሆኑ ታሪኮች በጥላቻ እንዲለያዩ ያደረገና አንደኛው ብሔር ለሌላው አጋሩና ወንድሙ መሆኑን ከማሳየት ይልቅ አጥፊውና ቀንደኛ ጠላቱ ሆኖ እንዲያይ የተደረገበት የፖለቲካ አሰራር እንደሆነ ይታወቃል። ምንም እንኳን ባለፉት 3 ዓመታት ውስጥ ህወሓት ካስነሳው ጦርነት ባሻገር አገሪቷ በበርካታ ችግሮች ውስጥ ያለፈችና እነዚህንም ችግሮች የእርሶ መስተዳደር ከሀገር ወዳድ ህዝብ ጋር በመሆን እየተወጡ መሆኑን ብንገነዘብም ይህንን በተደጋጋሚ እየተደረገ ያለ የእርስ በርስ ግጭትና የንጹሃን ዜጎችን ግድያ ለማስቆም በአግባቡ በማጤንና ቅድሚያ ሰጥቶ ከሌሎች አንገብጋቢ አገራዊ ጉዳዮች እኩል ተቀዳሚ ተግባር ሊሆን ይገባው ነበር ብለን እናምናለን። ይህም ባለመሆኑ ህዝባችን ለተደጋጋሚ መከራ እየተዳረገና የሀገራችንም ጠቅላላ የሰላም ጉዳይ ከፍተኛ አሳሳቢ ሁኔታ ላይ እየደረሰ ይገኛል። እነዚህንና መሰል የሰላም ማጣቶችን አስመልክቶም በርካታ ስራዎች የተሰሩ ቢሆንም የፌዴራልም ይሁን የክልል መንግስት ኃላፊዎች ይህንን ጉዳይ ለአንዴና ለመጨረሻ ጊዜ እልባት ለመስጠት በበቂ ሁኔታ እንዳልሰሩ ለመገንዘብ ይቻላል። ለዚህ ችግር አለመፈታት ደግሞ ይህንን ችግር ከሚፈጥሩት ኃይሎች ባሻገር በተለያየ ደረጃ የሚገኘው የመንግስት መዋቅርም ተጠያቂ መሆኑን ልናሳስብ እንወዳለን። ከዚህ በፊት በተመሳሳይ ሁኔታዎች በተደጋጋሚ ለመንግስቱ እንዳስገነዘብነው የዜጎችን ደህንነት የማረጋገጥ ኃላፊነት ያለበት መንግስት እንደመሆኑ መጠን ይህንን ኃላፊነቱን በትክክልና በአስተማማኝ ሁኔታ ለመወጣት እንዳያስችለው ያደረጉትን ምክንያቶች ከመሰረቱ እንዲስተካከሉ የማድረግ ግዴታ ይኖርበታል ብለን እናምናለን። በዋነኝነት ግን የዚህ ብሔር ተኮር ፍጅት ምክንያት የሆነውን የብሔር ፖለቲካ ስርዓት መንግስትና የሚመለከታቸው የፖለቲካ ኃይሎች በሙሉ
ሳይውል ሳያድር የሚስተካከልበትን መንገድ ትኩረት ተሰጥቶት እንዲሰሩበት በድጋሚ ማሳሰብና መጠየቅ እንፈልጋለን። አሁንም የጉዳይ በከፍተኛ ሁኔታ እየተስፋፋ እንዳይሄድ እንዲሁም የሀገርና የህዝብ ደህንነትን መጠበቅ የመንግስት ተቀዳሚ ስራ መሆኑን ተረድቶም መንግስት ከማህበረሰቡ ጋር በመተባበር ጉዳዩን በአስቸኳይ ተከታትሎና አጣርቶም የዚህ እኩይ ተግባር ተካፋይ የሆኑ ጽንፈኛ ኃይሎችም ሆነ በፌዴራልም ይሁን በክልል በመንግስት ውስጥ እነዚህን ኃይሎች የሚደግፉና ሽፋን የሚሰጡትን ግለሰቦች በአስቸኳይ ተይዘው ለፍርድ እንዲቀርቡ ወይም ሌላ ተመሳሳይ ወንጀል ከመፈጸማቸው በፊት እርምጃ እንዲወሰድባቸው እያሳሰብን አሁንም እንዲህ አይነት ጥቃት ይደርስባቸዋል ተብለው የሚገመቱ ቦታዎች ላይ ጥብቅ ጥበቃ እንዲደረግ እንዲሁም ሁኔታዎች እስከሚስተካከሉ ዜጎች ተደራጅተው ራሳቸውን የሚጠብቁበት ሁኔታ እንዲፈጠር እየጠየቅን በተጨማሪም ይሄንን ተደጋጋሚ የሆነ በብሔርና ቋንቋ ላይ የተመሰረተ አመለካከት በተለይም ብሔር ተኮር የሆነው መንግስታዊ አስተዳደር አወቃቀር እንዲሻሻልና ከልዩነት ይልቅ አንድነትን ከቃል ባለፈ በተግባር እንዲታይ በማድረግና ማህበረሰቡ ከጥላቻ ስሜት እንዲወጣ በተለይም ከሕገ መንግስቱ ውጪ ቋንቋን መሰረት ባደረገ በየክልሉ የተዋቀረው የልዩ ኃይልና ሚሊሻ ለእነዚህ ግጭቶች ተጨማሪ ምክንያት እንደሆነ ታውቁም በፌደራል መከላከያ ስር እንዲጠቃለሉ ለማድረግ ቢሞከር ችግሩን ለመፍታት ወይም ቢያንስ ለመቀነስ ያስችላል ብለን እናምናለን። በስተመጨረሻም መንግስት ይህንን ጉዳይ ከምን ጊዜውም በተለየ ትኩረት ሰጥቶ እንዲሰራበት ባንክሮ መጠየቅ እንወዳለን። በዚህ አጋጣሚ በተለያየ አካባቢ በጭፍጨፋው ህይወታቸውን ላጡ ንጹሃን ወገኖቻችን ፈጣሪ ምህረቱን እንዲሰጣቸው እየለመንን ለቤተሰቦቻቸውና ወዳጅ ዘመዶች እንዲሁም ለመላው ኢትዮጵያውያኖች መጽናናትን እንመኛለን። ለጠፋው ህይወትና ንብረታቸው በአስቸኳይ ፍትህን እንዲያገኙ እንጠይቃለን። ፈጣሪ ኢትዮጵያንና ህዝቧን ይጠብቅ። ሰላምና አንድነት ለኢትዮጵያ። ማህበር የዋሽንግተን ዲሲ ግብረ ኃይል። ግልባጭ ለክቡር አምባሳደር ዶክተር ስለሺ በቀለም በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ዋሽንግተን ዲሲ። ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዩኬና አየርላንድ ሀገረ ስብከት ደብሊን ደብረወልቅ ቅድስት ማርያም ቤተክርስቲያን የሰኔ 21 ቀን 2014 ዓ.ም የቅዳሴ ቤቱ 12ኛ ዓመት ክብረ በዓል በታላቅ ድምቀት ተከበረ። በእለቱ በአካባቢው የሚገኙ ከሩቅና ከቅርብ የመጡ ምእመናን ተገኝተዋል። በተለይም ከዩኬ መላከ ሰላም ቀሲስ አዲስ የበርኒንግሃም ደብረ ምሕረት ቅዱስ አማኑኤል ቤተክርስቲያን አስተዳዳሪና የደብረ ገነት ቅዱስ ስላሴ ቤተክርስቲያን ትምህርት ክፍል ኃላፊ ቅዳሴውን በመምራት ትምህርት በመስጠት ለምእመናን ታላቅ አገልግሎት አበርክቷል። የሰንበት ትምህርት ቤት ተማሪዎችና በደብሩ ያሉ ህጻናትም ለበዓሉ ተስማሚ የሆኑ ዝማሬዎችን አቅርበዋል። በዓለማችን ላይ በተከሰተው ወረርሽኝ ምክንያት የቤተክርስቲያናችን አገልግሎት ሙሉ ለሙሉ ተቋርጦ የቆየ ቢሆንም ከሶስት ዓመታት በኋላ ይህ እድል በመገኘቱ በምእመናን ልብ ውስጥ የፈጠረው የደስታ ስሜት እጅግ ልዩ ነበር። የደብሩ አስተዳዳሪ መልአከ ምሕረት ቀሲስ አንተነጌጡ አስፈሪውን ጊዜ አሻግሮ በጤና ጠብቆ የአገልግሎት ቦታ አመቻችቶ በረከት ያደለን እግዚአብሔር በፍጹም ፍቅርና መገዛት እንድናገለግለው አባታዊ ምክር በመስጠት በበጎ አድራጎት ለተባበሩ ምእመናን ምስጋና አቅርቧል። በመጨረሻም ታቦተ ሕጉ ውደት በማድረግ በአጠቃላይ የተገኙ ምእመናንን በመባረክ የበዓሉ ፍጻሜ ሆኗል። መረጃው ማህበረ ካህናት ዘዩኬ ዋየርላንድ የትስስር ገጽ ነው። የተወደዳችሁ የኖቲያት ሚዲያ ቤተሰቦች ለአሁኑ ያዘጋጀንላችሁ የአንኳር መረጃ አቅርቦታችን ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። አሁንም እንደምንለው
ሁላችንም በህብረት እንቆም። እግዚአብሔር አምላክ አገራችንና ቅዱስ ቤተክርስቲያናችንን ይጠብቅልን። ይቆየን።